ውድን ቤቤ ዝግጅታችን እንደቀጠለ ነው የሚገኘው። አሁን ደግሞ ግንዛቤ የምናስጨብጥበት ሰዓት ላይ ደርሰናል። ረከብ አው እንግዲህ በፈረንጆቹ የማርች ወር አጋማሽ አካባቢ ላይ ግንዛቤ የሚሰጥባቸው የተለያዩ የጤና ብዙ ጉዳዮች አሉ። ዛሬ ከጤና መካከል በተለይም አይንን የሚያጠቃ አንድ ህመም ነው ያነሳ ነው፣ ግላኮማ። ብዙዎች ብዙ መረጃ ሊኖራቸው ይገባል የሚባልበት የጤና እክል ነውና ዶክተር አበባ ተክለ ጊዮርጊስን የአይን ሕክምና ስፔሻሊስት ናቸው፣ እዚህ ጋብዘናል። ከእሳቸው ጋር ነው ቆይታ የምናደርገው። እንኳን ደህና መጣሽ። ግላኮማ ምንድን ነው? በአማርኛ ስልዩ መጠሪያ ስም አለው ወይ የሚለውን ጥያቄ እንደመጀመሪያ እናያዘው። ግላኮማ ማለት የአይን ህመም ነው። ከብዙ የተለያዩ አይን ህመሞች አሉ። ከዋና ዋና የአይን ህመሞች በተለይ አይነ ስውርነትን በማስከተል ከዋናዎቹ አንዱ ግላኮማ ነው። ግላኮማ የሚለው ስያሜ ብዙውን ጊዜ በእንግሊዝኛው አጠራር ነው። ግላኮማ በእኛ ሀገርም ያንን ስም ነው የተቀበል ነው እና ሌላ ስም አልሰጠነውም እና በግላኮማ በሚለው መጠሪያ ነው የተለመደው። መነሻ ምክንያቶች የሚጠቀሱ ይኖራሉ። ሁሉንም የእድሜ ክልል ያጠቃል። በአብዛኛው ግን እድሜያችን ከአርባ በላይ በሆኑ ሰዎች ነው የሚገኘው እና መነሻው የሚለው ብዙ ጊዜ በራሱ ነው ይመጣው። ነገር ግን ግላኮማ በቤተሰብ ካለ፣ የደም ግፊት፣ የስኳር ህመም ካለ፣ አይናችን በተለያዩ ህመሞች ታሞ ከሆነ፣ ተመቶም ከሆነ፣ አንዳንድ መድኃኒቶችም አሉ ግላኮማን የሚያስከትሉ እነዚህና ሌሎችም እንደ መንስኤ ሊሆኑ ይችላሉ። በዋናነት ግን ግላኮማ የሚያያዘው ከአይናችን ግፊት መጨመር ጋር ነው። የአይናችን ግፊት ከጨመረ ያ ግፊት መጨመር የአይናችንን ነርቭ ይጎዳዋል። የአይናችን ነርቭ ደግሞ ተግባሩ የአይን ብርሃን ከአይን ወደ አንጎል ማስተላለፍ ነው። ይህ አካል ከተጎዳ እይታችን አይኖርም እና በዋናነት እነዚህ የተለያዩም ነገሮችን ቢኖሩም ሁሉም የአይን ግፊትን ነው የሚያስመጡት እና እንዳውም ዋነኛ መንስኤ ወይም ደግሞ አጋላጭ የሚባለው ዋነኛው መንስኤም የአይን ግፊት መጨመር ነው። ሕክምናው ውስጥ በምን አይነት መልኩ ሊሰጥ ይችላል? እርዳታው ሕክምናው ግላኮማ ስንል አንድ አይደለም። በዚህ በግላኮማ ስር ብዙ የተለያዩ ግላኮማ አይነቶች አሉ። በህጻናት የሚከሰት ግላኮማ አለ። በወጣትነት እድሜ የሚከሰት ግላኮማ አለ። ቅድም እንደገለጽኩት ደግሞ እድሜ ከአርባ በላይ በሆነው ይሄ በስፋት የሚገኘው የግላኮማ አይነት አለ። ሌላ ደግሞ መንስኤ ያለው ቅድም እንደገለጽኳቸውን አንዳንዶቹን መንስኤዎችን ገልጫለሁ እና መንስኤያዊ ወይም ደግሞ ሰከንደሪ ግላኮማ የምንለው አለ እና እንደ ግላኮማው አይነት እንደ የአይን ግፊቱ መጠን እና ደግሞ እንደ ነርቭ ጉዳቱ ደረጃ ህክምናው የተለያየ ነው። ሰዎች ቀድመው ወደ ህክምና ተቋም መጥተው የአይን ግፊትን መለካት ይቻላል ይመስለኛል። ምልክቶች ነገርስ ምን ሲያዩ ይሄ ነገር ግላኮማ ነው የሚለውን እንግዲህ መቼም ድንገት ብርሃንን ማጣት ከመከሰቱ በፊት የሚታዩ ነገሮች ይኖሩ ይሆን? አብዛኛው የግላኮማ አይነት ስሜት አልባ ነው። በአማርኛ ሰራቄ ብርሃን ብለነዋል እና የመጨረሻው ስሜቱ ብርሃንን ማጣት ነው። የአይናችን ብርሃን ካጣም በኋላ ነው ምልክት እንደ ምልክት የሚሆነው ማለት ነው። ግን አንዳንዶቹ የግላኮማ አይነት ደግሞ ምልክት አላቸው። ለምሳሌ በህጻናት የሚከሰተው ግላኮማ ለመለየት በጣም ቀላል ነው። እውቀቱ ብቻ ነው የሚያስፈልገው። እነዚህ በህጻናት የሚከሰተው ግላኮማ ብዙውን ጊዜ የመጀመሪያዎቹ 6 ወራት ላይ በደንብ ይታያል። አይኖቹ ትልልቅ ይሆናሉ። ብዙውን ጊዜ ሁለቱም አይን ናቸው የሚጠቁት። ትልልቅ አይኖች ይሆናሉ። ጉም የለበሱ ይመስላሉ። ብርሃንን ይፈራሉ፣ ያለቅሳሉ። እና እውቀቱ ካለን ይህንን መለየቱ በጣም ቀላል ነው። በተለይ ይሄኛው ደግሞ ከሌላ በጣም ልዩ የሚያደርገው እነዚህ ህጻናት ይህንን ምልክት ሲታይባቸው አንደኛ ቶሎ ብለው ከተለዩ፣ ሁለተኛ ትክክለኛውን ህክምና ካገኙ ይድናሉ። በእነዚህ በጥቂት የእድሜ ወራት ጊዜ ውስጥ ማለት ነው። ከሆነ ከዘገዩ ግን ውጤቱ ጥሩ አይሆንም። ሌላው ምልክት ያለው ደግሞ የአጣዳፊ ወይም ደግሞ አኪዩት አንግል ክሎዠር ግላኮማ ይባላል። ይሄ ብዙውን ጊዜ እድሜ ከአርባ በላይ ሲሆን በተለይ ደግሞ በሴቶች ላይ ነው የሚከሰተው እና ይሄ ደግሞ በአንድ በአጭር ጊዜ ውስጥ የአይናችን ግፊት በከፍተኛ ስለሚጨምር ራስ ምታትን፣ የአይን መቅላትን፣ ህመምን እና እይታ መቀነስን ያመጣል። አሁን ይሄንን እንደዚህ ሲከሰት
ወዲያውኑ ፈጥነን ተገቢውን ህክምና ካገኘን አንደኛ ያ የተጎዳው አይን ይድናል። ሁለተኛ ደግሞ ላልተጠቃው ለሁለተኛው አይን ደግሞ መከላከያ ህክምና ስላለው ያ ይደረግለታል። አሁን ይሄ ሊድን ይችላል። ይሄ ማለት ነው። አሁን እነዚህ እንደ ምልክት ያልኳቸው አሁን እነዚህ ናቸው። አንዳንድ ጊዜ ደግሞ የአይናችን ግፊት በጣም ከፍ ሲል ለምሳሌ ከፍ ስንል ስንት ማለታችን ነው ብንል ከ40 በላይ 50 በጣም ከዛም ሊበልጥም ይችላል። ይሄ የተለያየ ግላኮማ ጋር የተያዘ ሊሆን ይችላል። እንደዚህ ሲኖር ደግሞ ብዥታን፣ ራስ ምታትን፣ አይናችን የማይመች ስሜትን ይሰማናል። እና እነዚህ ናቸው እንደ ምልክት። ግን አብዛኛው የግላኮማ አይነት ግን የምልክት አልባ ነው። ድንገት ስለሚከሰት እንግዲህ ብዙዎችን ብርሃናቸውን እንዲያጡ ያደርጋቸዋል። አሁን የደም ግፊት ስንል የሚገባን ነገር አለ ልኬቱ። የአይን ግፊት የምንለው ራሱ ምንድን ነው? አይናችን ውስጥ ፈሳሽ አለ። ሁለት አይነት ፈሳሽ አለ። አንደኛው ፈሳሽ የአይናችን ኳሱን ትልቁን ቦታ የያዘ እና ብዙውን ጊዜ ደግሞ ያለ ማለት ነው፣ የማይመነጭ የማይሄድ ማለት ነው። ሁለተኛው ፈሳሽ ደግሞ ልክ እንደ ውሃ ንጹህ ሆኖ የፊት ለፊት የአይናችንን ክፍል የሞላ ሆኖ ይሄ ሁልጊዜ ይመነጫል፣ እንደገና ደግሞ ከአይናችን ተላልፎ ወደ ደም ይቀላቀላል። የዚህ ሂደቱ ላይ የሆነ እክል ሲገጥመው በተለያየ ምክንያት የአይን ግፊቱ በጣም ከፍ ይላል ማለት ነው። ስለዚህ የዚህ ልኬት ነው የአይን ግፊት ማለት እና ብዙውን ጊዜ ከ20 ወደ ታች ኖርማል ነው ወይም ደግሞ ትክክል ነው ነው የሚባለው። ከዛ በላይ ያለው ግን ለግላኮማ አጋላጭም ነው መንስኤም ነው። መለኪያው በምን ይለካል? የተለያዩ መሳሪያዎች አሉ ለመለካት የምንጠቀምባቸው እና እነዚህ የተለያዩ መሳሪያዎችን ተጠቅመን የአይንን ግፊት እንለካለን። በሀገራችን ምን ያህል ሰዎች የዚህ ህመም ተጠቂዎች ናቸው ብለሽ ታስቢያለሽ? የምታውቂው ነገር አለ? ግምት ነው ግምት ነው እና ለአፍሪካውያን የተሰጠ ግምት አለ። ያንን ግምት ከተጠቀምንበት እንደው የሀገራችን ህዝብ አሁን ከመቶ ሚሊዮን በላይ ነው የሚገመተው። ከዛ አንጻር ካየ ነው በመቶ ሺዎች ወይም ደግሞ እንደ ወደ 1 ሚሊዮን የሚጠቃ ሰው ግላኮማ ይኖሯል ብለን ልንገምት እንችላለን። ከ40 በላይ ያለውን በየጊዜው በየወቅቱ እየሄዱ በመለካት መቆጣጠር፣ ቅድመ ጥንቃቄ ማድረግ ይቻላል። በምን ያህል ጊዜ ሰዎች ብዙ ልማድ አላቸው ወይ? ግንዛቤ አሁን እሱ ላይ ይመስለኛል በብዛት መሰጠት የሚገባው። አዎ ግንዛቤ በጣም ጠቃሚ ነው። በጣም እንደ እኔ እምነት ከግላኮማ አይነ ስውርነትን ለመከላከል ቀዳሚው መሳሪያ ግንዛቤ ነው ብዬ ነው ማምነው። ጠቃሚ ስለሆነ ግንዛቤው ካለን ወደ ሕክምና እንሄዳለን። ግንዛቤው ካለን ወደ ሕክምና መሄድ ብቻ ሳይሆን እንጠይቃለን፣ እናውቃለን። እና ይሄ ትልቅ ነገር ነው እና ግንዛቤ መፍጠሩ እጅግ እጅግ በጣም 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 ጥሩ ነው ብዬ ነው የማምነው። እና ይሄ ነገር በሁለት መልኩ ጠቀሜታ አለው። አንደኛ ተጋላጭ የሆኑ ሰዎች ተጋላጭነትም የሌላቸውም አሉ። እነዚህም ሰዎች አንደኛ አስበው ሊመጡ ይችላሉ፣ ሁለተኛ ደግሞ ለተለያየ ምክንያት ወደ አይን ህክምናም ሲመጡ ይጠይቃሉ። የአይን ግፊት ስንት ነው? ግላኮማ አለብኝ ወይ የለብኝም ወይ ብለው ያውቃሉ። ይሄ በጣም ጥሩ ነገር ነው እና የዚህ ጠቀሜታው ግላኮማ ሲኖረን ቶሎ እንዲገኝ ይረዳናል፣ ቶሎ ቀድመ እንድንመጣ ያደርገናል። ቶሎ ከተገኘ ደግሞ ተገቢውን ህክምና ከተደረገለት እድሜያችንን ሙሉ ጤናማ ህይወት እና ጤናማ ብርሃን ይዘን ልንኖር እንችላለን። ይሄ አንደኛው ጠቀሜታ ነው። ሌላው የግንዛቤ ጠቀሜታና ትልቁ ደግሞ ህመሙ ሲኖረን ነው። ደግሞ ህመሙ ሲኖረን ደግሞ ስለ ህመሙ በቂ ግንዛቤ ካለን መድኃኒታችን በትክክል እናደርጋለን፣ ተገቢውን ክትትል እናደርጋለን። የአይናችን ግፊት ስንት እንደደረሰ ሁል ጊዜ እናውቃለን። የአይናችን ነርቭ እየተጎዳ ነው ወይስ ደግሞ ባለበት ነው የሚለውን ነገር ጠንቅቀን እናውቃለን። የሚሰጠንን ህክምና እንቀበላለን እና ይህን ሁሉ ስናደርግ ምንድን ነው እይታችን እንድንጠብቅ ይረዳናል ማለት ና እነዚህ ሁሉ ተደምረው ሲታዩ በግላኮማ አንድ ሰው እይታውን ማጣት ሳይገባው የሚያጣውን ይህንን ስል በጣም ብዙ ወገኖች ብዙ ሺዎች ወገኖች እኛ ጋር አይነ ስውር ናቸው። በጣም ነው የሚያሳዝነው። መሆን ሳይገባቸው አይነ ስውር ይሆናል በተለያየ ምክንያት ነው። ብዙ ምክንያቶች አሉ። አንዱ ግንዛቤ ያለመኖር አለማግኘት። ስለዚህ ከ40 ዓመት የእድሜ ክልል ውስጥ ከተገባ ጊዜ ጀምሮ በየምን ያህል ጊዜዎች ቼክ መደረግ መታየት ይኖርበታል? መለካት 40 ዓመት በላይ ለሆነ ሰው ቢያንስ በዓመት አንዴ ማየት አለበት። በቤተሰብ ደግሞ ካለ ቢቻል በየ6 ወሩ ይመከራል። ዋናው የግንዛቤ የምናስጨብጥበት ነገር ይህ ነው ማለት ነው።
መከላከል ይቻላል። አብዛኛውን አይነት በተለይ ከግፊት ጋር ተያይዞ የሚመጣው መንገድ አለ። አዎ፣ ቀድሞ ከተገኘ ምድንም ነውና ጥሩ መረጃዎች አግኝተናል መስለኛል። ለነበረን ጊዜ ከልብ እናመሰግናለን። ተራው እናመሰግናለን። እናመሰግናለን። ውድ ቤተሰቦቻችን ይቀጥላል።